ማሪኝ ሲል ዘፈነ። ማሪኝ ብዬሻለው ሞትብሻለው። አንቺ ግን የኩራትሽ አሽከር የብሪትሽ ምርኮኛ ንቀት በቃኛው ደምስ ካፋይ አልሽኛ ባንቺ ኧረ ባንቺማ አልገባም። እርግጥ ነው ንቀሽ የተውሽ ይለት አልቅሼ ነበረ ከደም የቀላን ባ ከሬት የመረረ ከህዋ የገዘፈ ካለት የጠጠረ ግን እኮ ያምባዬ አቧራ ነው ካልሽው የቤት ያፈር ወለል ወድቆ ተሰበረ። ምን መሰበር ብቻ የእምባዬ እርጥበቱ የቤቴን አቧራ የወለሌን አፈር አቡቶት አለፈ። መብካቱም ደረቀ መድረቁም ደግ ሆኖ ውብ የሸክላ ንጣፍ ከቤት ያነጠፈ። ሰሚኛለሽ ወይ የተገፋ አገር አፈር በምሬት እንባ ሲቦካ ጥንካሬው ለጉድ ነው ላልቃሹ ውበት ነው ለካ። ታዲያ ለምን ይክፋኝ የጠመቅሽው እንባ እንዲህ የጣፈጠ ላንገት ያቀበልሽኝ ጮማ እየቆረጠ ለምን ከፋዊ ፋማ ባንቺ ባንቺ ማልከፋ ባንቺ ነው መዝመሜን አስተውለሽ የገፈተርሽ ይለት በፊቴ ወድቅ ያለው እንደ መብረቅ ጮኬ እንደ ቅንጦት ሸክላ ተሰባብር ያለው ከውድቀቴ ግዝፈት ነጠላ ጸጉሮቼ ወደ ሺህ ወደ እልፍ ተሰነጣጠቁ። ብብቴና ጥፍሬ ደም ነው ያፈለቁ። ግን እኮ ይህ አወዳደቄ አንድ እውነት ነገረኝ ጎበዝ ጋን ቢሰፈር ገል ይሆናል አለኝ። ገል ደግሞ ብዙ አይነት ገል ደግሞ ብዙ አይነት የፍም ብቻ አይደለም የእሳት ብቻ አይደለም ላመድ ተፈርጀው ወርቅ የዛቁ ገሎች አይጠፉም ግድ የለም። ትሰሚኛለሽ ወይ ትሰሚኛለሽ ወይ ከገልም ገል አለ ከስርቻ ቢጣል ነፍሳት ያስጠለለ ከደጅ ደር ተብሎ ከዝናብ ዘለላ ጠበል ያጠለለ። ላንገቴ ያቀበልሽኝ ጮማ እየቆረጠ ለምን ከፋ ሆይ በማ ባንቺ ባንቺማ ልከፋ። እርግጥ ነው የስምክን መነሻ አንዲት ፊደል እንኳን በእውነት ዘንግቻለሁ። እንደ ምናምኔ እንደ እንትኔ ጠረን የትም ትችሃለሁ። መኖርህ ያመኛል ሞትህ ያጓጓኛል ወንድም ሴትም አይደለህም ለሰውነት የሚያበቃ ቅንጣት ግብር የለህም ማለትሽን ሰምቼ አብጄ ነበረ። ለካስ እብደት ከፍታ ነው እብደት ከፍታ ነው። ሰሚ ጆሮ እስኪገኝ በነፃነት ለዛ ታጅቦ የሚወራ በይ ስሚ መርዶሽን
የኔ ምስኪንበት ማዳመጥ የሚችል በቦታሽ ሰው ጠራ። ኡኡታም መንገድ ነው በዳይን መሸኛ ጩኸት ጥያቄ ነው ጆሮን መፈተኛ ልመናም ጥበብ ነው ሰጪን መመዘኛ ይሄው ይሄው ከጣልቁት ጨርቅሽ ጋር ተዘታሽ ወደቀ እሪታዬን ሽሽት በደልሽ ራቀ እርቃን መሆን ደጉ ካዛኝ ልብ ጣለኝ ከጨርቁ አትርፎ ሙቀት አካፈለኝ ታዲያ ለምን ይክፋ የሰጠሽኝ እንባ የጠመቅሽው እንባ ጣሙ የጣፈጠ ላንገት ያቀበልሽኝ ጮማ የቆረጠ